جايز እንዴት ናችሁ? ስታይል ክሬት ቤት ማደሩ እንደምትችሉ እና ያለን ይሄ ነው የሚመጣልን ከዛ በመቀጠል እዚህ ጋር ኒው ስታይል የሚላለ እሱ ካለ በኋላ ዲሊት ማድረግ ካለብን ያው ይሄን በፊቱን ዲሊት እናደርጋለን ኮምፕሊት ሲላል ባዲስ ይመጣልናል በዋልዝ ላሳያችሁ ቴምፖአችንን 90 እናደርጋለን ከዛ በመቀጠል ቀለል ያለ ነገር እንፈጥራለን ማለት ነው እዚች ጋር ፓተርን ሊንግዟን እንዳይደጋግምባችሁ ቶሎ እናስተካክላታለን ፓተርን ሊንግዙን ሁለት ከዛም በላይ ማድረግ ትችላላችሁ ከዛ ኤክስኪዩት የሚለውን ትጫናላችሁ ኮምፕሊት ሲላል ሆኗል ማለት ነው ማለት ከዛ እንመለሳለን ማለት ነው ከዛ ሪከርድ ቻናል እንደዚህ ያደርጋችሁ መከፈት ነው ማለት ነው ሪከርድ ማድረግ የምፈልጉት ላይ እቺን ሪከርዷን ትጫናላችሁ ከዛ በመቀጠል ሁሉም ጋር ትከፍታላችሁ ማለት ነው አሁን ድራሙን እንቅዳ በዚህ በስታርቷ ከዛ በኋላ ይሄንን ለማስተካከል ወደ ኳንታይዝ እንሄዳለን ማለት ነው ከዛ የቱ ጋር ነው የምናገኘው ቻናል የሚል ጋር ኳንታይዝ እናደርጋለን ሁሉችንም ብትሞክሯቸው ለመለማመድ ሁሉችንም ሞክሯቸውና አሪፉን ትመርጣላችሁ ለኔ ግን እቺኛዋን መርጣለሁ ማለት ነው ከዛን ሰማዋለን ይሄ አሪፍ ነው ቀጥለን ደግሞ እዚህኛው ጋር ሃይሃት እንቀዳለን ማለት ነው ልክ እንደዚህ ልክ እንደዚህ አድርገን እንቀዳለን ይሄንንም በዛው በተመሳሳይ ኳንታይዝ እናደርጋለን ማለት ነው ኤክስኪዩት እንለዋለን ኮምፕሊት ሲላል በጣም አሪፍ የሆነ ዋልዝ ሪትም በቀላሉ ሰራን ማለት ነው በሁለተኛው ፓርት ባለፈው ድራሙን አይተናል አሁን ደግሞ ቤዝ ፒያኖ ፓድ ጊታር እና ምንም ቢተጨማመር እንደምትችሉ እና ያለን ያው እንደነገርኳችሁ ሪከርድ ቻናል ትጫናላችሁ ከዛ ሪከርድ የምትሏን እንደዚህ ስትከፍቱት አሁን ስታረጉት ሪከርድ ያደርጋል አሁን ቤዝ አሪፍ ቤዝ ሚኒ ቤዝ ሚል መርጫለሁ እሱን ሪከርድ እናደርጋለን ማለት ነው ይሄንንም በተመሳሳይ እንዳልኳችሁ ኳንታይዝ ቻናል ጋር ነው የምታገኙት በዛው በተመሳሳይ ኤክስኪዩት ልታላችሁ ኳንታይዝ ያደርጋል ማለት ነው አንድ የረሳሁት ነገር ሁሌም ሪከርድ ስታደርጉ ትራንስፖዙን 0 ላይ ማድረግ አለባችሁ እሱ እንዳትረሱ ቀጥለን ፒያኖ ሰስቴን ብታበሩ አሪፍ ነው ልክ እንደዚህ አሪፍ ፒያኖ አርጋችሁ መጠቀም ትችላላችሁ ፓድ ስትቀዱ አሪፍ ፍሎ እንዲኖር ጫና አድርጋችሁ ነው የምትይዙት አሪፍ ፍሎ ይኖራል ማለት ነው ቀጥለን ደግሞ ጊታር ጃዝ መርጫለሁ ለፓዱ ደግሞ አናሎግ ፓድ መርጬ ነው የተጠቀምኩት ማለት ነው ለጊታር ኤም ፍሎ አሪፍ ስታይል ሰርተናል ማለት ነው ይሄንን ሴቭ እናደርጋለን ተፈልጋችሁት ስም ሴቭ ታደርጉታላችሁ ማለት ነው ቴንክ ዩ አው የሰራሁትን ሴቭ አርገናል የሰራሁት ይሄን ይመስላል እንግዲህ በቀላሉ ያው በትንሽ ደቂቃ ውስጥ አሪፍ ወልስ ሰርተናል ማለት ነው ስታይል ክሪስ ታርጎ አንድ አንድ ሴቲንጎች ላሳያችሁ ፈልጌ ነው ለምሳሌ አሁን እዚህ ጋር አላስፈላጊ ሳውንዶችን እይ ተቀርቶባችሁ ቢሆን ስትሰሩ እነዚህን ብቻቸውን ነጥላችሁ ማጥፋት ትችላላችሁ እዚህ ጋር ሪትም ክሪል ምትል አለች እቺን ከተጫናችሁ በኋላ የነካችሁትን ኪ እንደዚህ አድርጋችሁ ይጣፋል ማለት ነው ከዛ ይኖራል ካላሉ እንደዚህ አርጋችሁ ማጥፋት ትችላላችሁ ከዛ ደግሞ ሁለተኛው ላይ ምንድነው የሌላ ሪትሞችን ኮርዶችን ወደዚህ አምጣችሁ ወደ ራሳችሁ ማስገባት ትችላላችሁ እንዴት እንደምታመጡት አሴምብሊ የሚለው ጋር ታደርጉትና ከዛ በመቀጠል አሁን ለምሳሌ ቀደም ስንሰራ ሁለቱ ጋር አልሰራውባቸውም ስለዚህ የሌላ ስታይል እናመጣለን ማለት ነው እንዴት ነው እናመጣው ይሄንን እንከፍቷለን ከዛ ፕሌይ ስዊት ይለናል አሪፉን አሁን ለምሳሌ ሶል የሚል ሪትም አለኛ ጋር ቺንን ሁለቴ ነው የምትነኳት ማለት ነው ከዛ የሱን ጊታሩን ገለበጠላችሁ ሁለተኛውም ጋር እንደዚሁ ከዛውንም
ለካውንስ እዚህ ጋር ደግሞ ስትሪንግ ጨመረልን ማለት ነው አሁን ሙሉ በሙሉ እንስማው ገልብጦልናል ያው ያው ከተን ከተሰራው ተጨማሪ ይሄን ሰራለን ባሪፉ ሰራን ማለት ነው ከዚህን ራሱ ሴቭ እንላለን ጨረስን ማለት ነው thank you ስታይል ክሬተር ላይ ተጨማሪ ሴቲንግ ለፋገጭ ስለፈልጊ ነው ስታይል ሲሰሩ እና እንደዚህ አይነት ሃል እየጨመረባችሁ በጣም እየጨመረባችሁ ካስቸገራችሁ ይሄን ሴቲንግ ልታስተካክሉት ሚክሰር ኢኪው የሚል እንትን ትፈልጋላችሁ ሚክሰር ኢኪው የሚለው ጋር ትሄዱና ወደ ጎን ያረጋችሁ ኢፌክት የሚለው ጋር ከመጣችሁ በኋላ ኤክዚስ ማለት ነው ከዛው ይሄ 127 ሆኗል ማለት ነው ሃሉ ያሉ መጣን ከዛ አሁን ስሙት ምን ያህል እንደሚለያይ እሺ ካለቀ ሃብ ይጣፋል ማለት ነው ከዛ በቀላሉ ይሄን ማስተካከል ትችላላችሁ ኢፌክት መጀመሪያ ሚክሰር ኢኪው ኢፌክት ላይ ከዛ የምትፈልጉትን ታጠፉታላችሁ ማለት ነው ዜሮ ታረጋላችሁ በመቀጠል ደግሞ ሁለተኛው ማሳያችሁ የጥጋ ነው ቻናል ምን ላይ ወደ ታች ታረጉና ሪሙቭ ኢቨንት ምን አለ ሪሙቭ ኢቨንት ላይ ዱፕሊኬት ኖትስ ምን ነገር አለ ማለት ነው ይሄም ይጣቀማችሁ ምንድነው ሪካርድ ስታረጉ ተደግሞ የተቀደባችሁ ለምሳሌ ኪክ ወይስ ስኔሩን ደግማችሁ ቀጣችሁት ቢሆን ተደራርቦባችሁ ይሆን ማለት ነው እሷን ብቻ ለጥላችሁ ዲሊት ማድረግ ትችላላችሁ የጥጋ ነው ቻናል ጋር ከዛ ሪሙቭ ኢቨንት ዱፕሊኬት ኖትስ ከዛ ኤክስኪውዝ ስትሉት ዲሊት ያደርጋል ማለት ነው እነዚህ ተጠቅማቸው ቴንክ ዩ